سلام سلام ጤና ይስጥልኝ እናቶቼ አባቶቼ እህቶቼ ወንድሞቼ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ እግዚአብሔር ይመስገን ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም እኔ በጣም ደህና ነኝ ለዚህ ችለት ለዚህ ሰዓት ለዚህ ደቂቃ ቆይኝ አምላኬ ክብሩ ምስጋና ይድረሰው አሜን ይድረሰው እንግዲህ ውድ ቤተሰቦቼ በጨለማ ውስጥ እንኳን ቪዲዮ ሰርቼ ማውቅ አይመስለኝም እርግጠኛ አይደለሁም ግን ሰርቼ ማውቅ አይመስለኝም እንደዚህ በጨለማ ውስጥ ጨለማ የራሱ ምክንያት አለው ብርሃን የራሱ ምክንያት አለው ዛሬ መጣውበት ወደ መጣውበት ጉዳይ ከመሄድ በፊት ያው እንግዲህ ድራማ ጀምሬያለሁ አዲስ ስራ ድራማ ያመልሰው ሚል ተከታታይ ድራማ ጀምሬያለሁ ሁላችሁም እየገባችሁ እንድታበረታቱኝ በማየት ሼር በማድረግ ላይክ በማድረግ ሐሳብ አስተያየታችሁን ደግሞ በኮሜንት በመጻፍ አበረታቱኝ ከዚህ በኋላ እንደዚህ አይነት ነገሮችን እንደ እግዚአብሔር ፍቃድ ድራማዎችንና አጫጭር ፊልሞችን እሰራለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ ይሁንና ማለት ነው ውድ ቤተሰቦቼ ያው ከእናንተ የምጠብቀው ማበረታታትን ማየትን ነው ስለዚህ ጥሩ ሀገረኛ የሆኑ ነገሮችን እየሰራው ወደ እናንተ አመጣለሁ በእንደዚህ አይነት ነገር እንቀጥላለን በመሃል በመሃልም አንዳንድ ቪዲዮዎች ልሰራ እችላለሁ ግን በአብዛኛው አሁን ላይ ጠፋጠፋ ያልኩትም ያው ድራማው እየሰራው ስለሆነ ነው እና ዛሬ ወደ መጣውበት ጉዳይ ሲሄድ ሁላችሁም ያው ስለሚያገባችሁ ስለምትጠይቁም ደግሞ መስማትም ስላለባችሁ ነው ውድ ቤተሰቦቼ አክባሪዎቼ በመላው ዓለም ያላችሁ እንግዲህ ታውቃላችሁ የኔን ህይወት ሙሉ ለሙሉ እናንተ ጋር ነው ምንም የተደበቀ ነገር የለኝም ሁሉን ነገር ታውቃላችሁ ያልነገርኳችሁ ብዙ ነገሮች ሚስጥሮች ሊኖሩ ይችላሉ እነሱ ሚስጥሮች ምንድናቸው ወደፊት እንደ እግዚአብሔር ፍቃድ ወይም በፊልም ወይም በመጽሐፍ ማመጣቸው ብዬ ስላሰብኩ ነው እንጂ የተለየ ነገር ወይም ደግሞ እናንተን ለመደበቅ ፈልጌ አይደለም ግን ያው ብዙውን ታውቁታላችሁ እስካሁን ደግሞ ወደ ሚዲያ ያላወጧቸው ነገሮች ይኖራሉ እሱን እንደ እግዚአብሔር ፍቃድ እንግዲህ ወደፊት አስብ ያለው ከዚህ በፊትም ሱሬ ዘሀበሻ ሲጠይቀኝ በፊልም መልኩ ማምጣት ፈልጋለሁ ለብዙ ወጣት እህቶቼ ለብዙ ተከታዮቼ ለብዙ ወዳጆቼ መማሪያ ይሆናል ብዬ ስለማስብ እንደዛ ብያስባለሁ ህይወቴ እንዲቀር አልፈልግም ብዙ ማታውቁት ስላለ ማለት ነው የምታውቁት እንዳለ ሆኖ ማታውቁት ስላለ ማለት ነውና እንግዲህ ውድ ቤተሰቦቼ ያው እኔና ነባ አብረን አይደለንም ተለያይተናል የተለያየንበት ምክንያት ደግሞ በድሎኛል ምናምን አይደለም ያው እኛ ሴቶች በተፈጥሯችን እንክብካቤ እንፈልጋለን አይደለ ባዮ ባዮ ምንም አዲስ ነገር የለምና እኔ ደግሞ ሰው ነኝ ጓደኛ ብዬ ከያዝኩት ሲከፋኝ ካላማከርኩት በቃ አይዞሽ ካላለኝ ምንም ትርጉም የለውም ለእኔ ትርጉም የለውም ሁሌም አንድ አይነት ነገር ነው እና ያው እግዚአብሔር ይመስገን ትናንትና ስንገናኝ ወደ እናንተ ነው ያመጣሁት እና ጥሩ ልጅ ነው እንደዚህ አድርጎልኛል ብዬ ባመሰገንኩበት አንደበቴ አሁን ላመው ልቦጭቀው አይደለም እሱን ፈጣሪ የማይወደውም እኔም አልፈልግም እኔ መገፋት ነው እንጂ እግዚአብሔር በሚያውቀው ያው መግፋትን አልፈልግም መገፋትን ግን እፈልጋለሁ እና ያው ስራ ስሰራ ሁልጊዜም ማለት አንድ እርምጃ ስራመድ አንድ ነገር ያጋጥመኛል እና እግዚአብሔር ይመስገን ሰው ስትሆኑ ግን እኔ ስራ ብዬ ህይወት ብዬ ጀምሬው ያ ነገር ትንሽ ሳይሳካ ሲቀር ያው ሰው አይደለው ሰው ስትሆኑ ደግሞ ይሰማቸዋል እና የተለያየንበት ምክንያት ማለት ያው ቆየት ብሏል ስራ እየሰራ እንደሆነ ነው የማውቀው ከጓደኞቹ ጋር ከጓደኞቼ ጋር ስራ እየሰራው ነው ጊዜ እፈልጋለሁ ሲለኝ በቃ ምንም ችግር የለውም ብዬ ተረድቼው ነበረ ግን ቢያንስ ሲከፋኝ ማለት አለ አይደለ ያው እንከፋለን እና ምንም አይነት ነገር እንደዛ አይደለም ስለዚህ ፍቃደኛ አይደለም ፍቃደኛ ካልሆነ ሰው ጋር ደግሞ ህይወት መቀጠል በራሱ ሳይፈልግ የኔውን ማለት በጣም ከባድ ነው አይደለ ስለዚህ ሲሄድ መቀበል ነው ሲሄድ ደግሞ ሲመጣ ደግሞ ሲመጣ መቀበል ነው ሲሄድ ደግሞ መሸኘት ነው በሰላም ሂድ ብሎ ማለት ነው ስለዚህ እስካለን ጊዜ ድረስ በተለይ በተገናኘንበት አካባቢ በጣም አሪፍ የሚባል ጊዜ ነበር ያሳለፍነው እግዚአብሔር የተመሰገነ ይሁን አሁንም ሰድቦኛል እንዲያድርጎኛል አላለም እሱም ፈጣሪ ነው የሚያውቀው ምክንያቱም ማውራት አልፈልግም በቃ እያንዳንዱ ነገር ፈጣሪ ያውቃልና ማውራት አልፈልግም አሁን እዚህ ላይ ይህንን የምነግራችሁ ግን ብዙዎቻችሁ ተጨንቃችሁ ስለምትጨነቁ በማል በማል ስለምትጠይቁ ማወቅም ስላለባችሁ ትክክለኛ ነገር ስለሆነ እውነተውን ነገር ማወቅ ስላለባችሁ ነው ስለዚህ ማወቅ ያለባችሁን ነገር ከእናንተ ምንም አልደብቅም ስከፋ ወይ የሆነ ነገር ሲደርስብኝ ብቻ አይደለም እናንተን እየመጣሁ መናገር ያለብኝ እያንዳንዱ ነገር ማወቅ ስላለባችሁ ነው ውድ ቤተሰቦችን ስለዚህ ታገሽኝ ምናምን መኪና መግዛት እፈልጋለሁ ቤት መግዛት እፈልጋለሁ ሲለኝ እኔ ደግሞ አብረን ሆነን መስራት እንችላለን እኔ መስራት የምችል ሰው ነኝ አንተ መስራት የምችል ሰው ነው ስለዚህ ምንም ሊያግደን አይችልም አብረን ሆነን እየተመካከር መስራት እንችላለን ስለው ደስተኛ አይደለም ስለዚህ ደስተኛ እስካልሆነ ድረስ
ከዛ ሰው ጋር መቀጠል አልፈለኩም ቆየት ብለናል ለመረዳት ሞክሬ በቃ ከነገ ዛሬ እስኪ በቃ ስራ ምስራ ይመጣል ብዬ ነው እንጂ እነት ለመናገር ዛሬ በዛሬ አይደለም የተለያየ ነው ቆይተናል እና እግዚአብሔር የተመሰገነ ይሁን በቃ የሰው ልጅ ያስባል ያው እግዚአብሔር ይፈጽማል አይደለም ይባለው እግዚአብሔር ያቃል በጨለማ ውስጥ ብርሃን እንዳለ አምናለሁ ያው ተመስገን ብዙ ነገሮችን ተቋቁሜ ነው እዚህ ደረስኩት እግዚአብሔር የተመሰገነ ይሁን ግን እንደ ሰው ደግሞ እንዳልኳችሁ የሚከፈው ምንድነው የሆነ ሰዓት ላይ ሰው ክብብ ያደርጋችሁና ሲሄድ ተመካክሮ እንደሆነ እንደሄደው ሁሉ የሆነ ሰዓት ላይ ባዶ ስትሆኑ ትንሽ እንደ ሰው ይከብዳል ስጋ ለባሽ አይደለም እንጂ እኔ እግዚአብሔር ይመስገን ማንም ይር ማንም ይምጣ እኔ ወላዲት አምላክ አለች መብርሃን አለችና እሷ መብራን ስላለችልኝ ደስተኛ ነኝ በቃ ማለት ከሷ መስጠትን እንጂ ከኔ መቀበልን ማትፈልግ እንደዚህ አድርጌልሻለሁና እንደዚህ አድርግልኝ የማትለኝ እኔ እንደዚህ መብራን ስጠራት እኔ ትክክለኛ ሰውኝ ወይም ደግሞ ማለት ጻድቅ ሰውኝ አይደለም በጣም የረከስኩ ርካ ሴት ነኝ እሷን ስም መጥራት የምችል ሰው አይደለም ግን እንደዛ ሆኖ ትወደኛለች በቃ እኔ እንድከፋባት አትፈልግም እመቤቴ እናቴ ስለዚህ እሷ ያለችልኝ ምንም አልሆንም ወደፊትም ምንም አልሆንም ነገሮች ቢገጣጠሙና ብፈተንም ይህንን ፈተና ነገ ድል አድርጌ ትልቅ ደረጃ እንደምደርስ እመቤቴ ወላዲተ አምላክ ከክፉ ነገር በስተቀር የምፈልገውን ነገር እንደምትሰጠኝ አምናለሁ የምፈልገውም ደግሞ መልካም ነገር ነው ውስጤን ታውቋለች እሷና ይኸው እንዳልኳችሁ ሰው ስትሆኑ ግን ይከፋል ህይወት ብላችሁ ጀምራችሁት ሲደጋገም እንዲህ ምንድነው ምናምን ትላላችሁ ግን እግዚአብሔር ይመስገንና እንደዛ ነው ውድ ቤተሰቦቼ በቃ ያለ ማወቅ ያለባችሁን እንድታውቁ ፈልጌ ነው ግን እንደነገርኳችሁ ከዚህ በኋላ እኔ ከእናንተ የምፈልገው ማለት እንድታግዙኝ የምፈልገው በምሰራውን ስራ በማበረታታት በቃ እኔ 24 ሰዓትም ካለ 24 ሰዓት ሰርቼ መለወጥና አእምሮዬን በስራ መወጠር ነው የምፈልገው ምንም ነገር አላስብም እና አደራችሁ እንድታግዙኝ በማየት በማበረታታት ከዚህ በኋላ ፕራንኮች ሊኖሩ ይችላሉ አልፎ አልፎ ግን በቃ እንዳልኳችሁ ድራማ ነው የምሰራው ድራማና አልፍ አልፍ እያልኩ እግዚአብሔር ከፈቀደ አንዳንድ ፊልሞችን ሌሎችንም ስራ እንደዛ እሰራለሁ እንደ አምላክ ፍቃድ ይህን ግን ማወቅ ስላለባችሁ ነው ምን አለ መሰላችሁ እኔ በምን አምናለሁ መሰላችሁ ሰው ሲኖር ይወዳደስና ልክ ሲሄድ እንዲህ ነው እኔ አልፈልግም እንደዛን የፈለገ ነገር ብገፋ በጣም የበዛ ነገር ካልሆነ ማለት አልፈልግም በቃ የሰው ልጅ እስከኖረ ድረስ በሰላም ነው አይደለ የኖረው ሲሄድም መንገዱን ጨርቅ ያድርግልህ ብሎ ወንድ ጓደኛም ብቻ አይደለም የትኛውም ሰው ቢሆን እንደዛ ቢሆን ጥሩ ነው ምክንያቱም ምንም እዚህ ጋር ሌላ ወሬ ማውራቱ እንዲያርጎኝ እንዲሆኑ እንዲተፈጥሮ እንደዛ ማለት አያስፈልግም እንዳልኳችሁ እንደሰው ከፍቶኛል ምክንያቱም እዚህ ጋር እኔ ህይወት ብዬ ነው የጀመርኩት እና ከጀመርኩት በኋላ ነገሮች አልሳካ ሲሉ ያው ይከብዳል ግን እግዚአብሔር ይመስገን እኔ ምንም ከዚህ በኋላ መጽናኛ ልጅ አበባ የመሰለ ልጅ አለኝ እግዚአብሔር የተመሰገነ ይሁን መድኃኒዓለም ልጄን ያሳድግልኝ ልጄን ይባርክልኝ ስለዚህ ሁሉም ነገር ደግሞ እግዚአብሔር የፈቀደው ነው የሚሆን የሰው ልጅ ያስባል እግዚአብሔር ይፈጽማል መታደል ነው እንጂ መታገል አያስፈልግም። ስለዚህ እንድታውቁት ፈልጌ ነው ውድ ቤተሰቦቼ። የብዙዎቻችሁ ጥያቄ እንደተመለሰላችሁ ተስፋ አደርጋለሁ። ብዙዎቻችሁ ስትጠይቁኝ ዝም ያልኳችሁ ነው የሚመስላችሁ ግን ያው ከነገ ዛሬ ይሻላል ሊመለስ ይችላል ምናምን ብዬ ነው። እሱም እንግዲህ ወላዲተ አምላክ ታሳካለት ከክፉ ነገር ውጪ ከጓደኞቹም ጋር ይስራ። ብዙ አላማ አለው ለኔ እንደነገረኝ ከሆነ ብዙ ተስፋ አለው ከክፉ ነገር ውጪ እመቤቴ ወላዲተ አምላክ ታሳካለት መልካሙን ሁሉ በህይወቱ ከኔ የተሻለ በብዙ ነገር የተሻለች ሰው እንድትገጥመው ምኞቴ ነው። ምክንያቱም አንድ ቀንም ቢሆን ያሳለፋችሁ ሰው መልካም መመኘት ነው ትልቁ ነገር እና እኔ ሰው በማመኔ ነው መሰለኝ ሰው ስለማምን የመጣው ሰው ሁሉ ሰብሮኝ ነው የሚሄደው። ግን እኔ አልሰበርም ሰው በማመኔም ተጎድቻለሁም ተጠቅሜያለሁም። የተጎደውት ምንድን ነው በቃ ሰው ከልቤ ነው የማምነው። እኔ ምንም ማስመሰል አልችልም ማርያምን ማስመሰል ስለማልችል ይከፋኛል ወዲያው እና በጣም እጎዳለሁ። የተጠቀምኩት ደግሞ ምንድነው ሊጎዱኝ እንኳን ቢመጡ መቤት ያሳልፍ አሰጠኝም ትልቁ ነገር እሱ ነው። ወላዲተ አምላክ እንዳልኳችሁ ሁሌም ከጎኔ ናት ሁሌም ቀድማ ነው ነገሮችን የምታስተካክልልኝና የተጠቀምኩት እሱ ነው። ግን በቃ እንግዲህ ከሆነ ሆኖ ነው ካልሆነ አልሆነም ነው። ለማንኛውም ትንሽ በጣም ደግሞ በሱ ላይ የተቀየምኩት ቅያሜ ምንድነው እኔ ጋር እንኳን ባይስማማ ከቤቢ ጋር ቤቢን በጣም እንደሚንከባከበው ምናምን ቃል ገብቶልኝ ነበርና እሱ ላይ በጣም ነው ቅር ያለኝ። ማለት ለካ ያልወለደ ሰው ያው ያልወለደ ነው። የምትቀየሙ ካላችሁ ይቅርታ በዚህ አጋጣሚ። እኔ ደግሞ በልጄ ቀልድ አላውቅም። ምክንያቱም ልጄ ማለት ለእኔ ብዙ
የሆንኩበት ነው እናንተም ታቃላችሁ እኔም አውቀዋለሁና ብዙ የተፈተው ማለት የሆንኩበት ነው በሱ ቀልድ አላቀ እግዚአብሔር ይመስገን አድርጎልኛል ክብር ለመድኃኔዓለም እና በቃ ቅር አለኝ በጣም ማለት እንደሚወደው ምናምን ነበርና ማቀው ያው እንግዲህ ሰው የሰው መሆኑን ተናግሯል ለማንኛውም አላብዛባችሁ ውድ ቤተሰቦቼ ለሱም መልካሙን እመኝለታለሁ እኔም እመቤት የምፈልገው ደረጃ እንደምታደርሰኝ አልጠራጠርም ከዚህ በኋላ በአዳዲስ ስራ ነው የምመጣው እንዳልኳችሁ ቅድም እንደነገርኳችሁ እየገባችሁ እንድታበረታቱኝ እፈልጋለሁ ከዚህ በላይ መስራት እፈልጋለሁ ተሰብሬ ልቀመጥ አልፈልግም እድልም አልሰጠውም ምክንያቱም ከዚህ በፊት ካሳለፍኩት ህይወት አይበልጥም እና እንዳልኳችሁ መናገር የማልፈልጋቸው ነገር ሁኛለሁ መናገር አልፈልግም የሰማይና የምድር ባለቤት ሁሉን ነገር ያውቀዋል ማን ጥፋተኛ ማን ትክክል እንደሆነ እሱ ነው የሚያውቀው የጨለማ አምላክ ይፈርዳል ለዛ ነው ጨለማ ውስጥ ቪዲዮ እየሰራሁ ያለሁት እንደዚህ ሰርች የማላውቀው ምክንያቱም ይህን ጨለማ አልፌ ነገ የተሻለ ደረጃ እንደምደርስም አውቃለሁ ትናንትናን አልፌ እዚህ ደርሻለሁ ዛሬ ነገንም አልፌ ይደርሳለሁ በቃ እኔ ከዚህ በኋላ ያው ልጅን ነው ማሳደግ የምፈልገው አንዳንዴ ይቻለም ማለት እኔ ጨዋ ነኝ እያልኩኝ አይደለም ይሁን አለ አይደል ቅፍጥብጥ ላሉት ነው መሰለኝ የምትሆነው ማለት በቃ እውነት ለመናገር በዚህ ዓመት ላላለቅ ስለ ራሴ ቃል ገብቻለሁ፣ ግን ቶሎ ወድ ስለሚመሰኝ ነው እንጂ አላለቅስም ብያለሁ። ከዚህ በኋላ ከእንባ አይኔ አይፈስም ብያለሁ። ግን ሰው ስትሆኑ በቃ ተፈጥሮ ምንም ላደርገው ስለማልችል ነው እንጂ በጣም ከማልቀሴ የተነሳ አንድ አይኔ እንባ ይፈሰዋል። በጣም ነው የሚፈሰው። ሐኪም ሂጂ ምናምን ስሉኝ ሐኪም አለድም እመቤት ያለች ብዬ ልውስጥ ተጋብቼ እንባዬ በጣም ይፈሳል አንዳንዴ እና በጣም ከማልቀሴ የተነሳ ይመስለኛል እና ያው ግን ሆድ ባሰኝ እንጂ በዚህ ዓመት እኔ ላላለቅስ ለራሴ ቃል ገብቼ ነበር። ግን ያው ያለው ነገርም ያስለቅሳል፣ አላለቅስም ማለት አይቻልም። እና ለማንኛውም ውድ ቤተሰቦቼ እስካሁን አብራችሁ ስለነበራችሁ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። በሚቀጥለው በድራማ እንገናኛለን፣ በሌሎችም እንገናኛለን። ሁልጊዜም ከጎን ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ህዝባችንን ሰላም ያደርግልን፣ ህዝባችንን ከክፉ ነገር ሁሉ ይጠብቅልን። አሁን ላይ ደግሞ በጣም የሚያስፈራው ነገር ይህ በቃ የመሬት መንቀጥቀጡ አሁንም ድረስ አንዳንዴ ያለና እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። ለዚች ለኩንትራት ህይወት ብዙም አልጨናነቅም፣ ምክንያቱም ጠዋት ወጥቼ ማታ መግባቴን መድኃኔዓለም ነው የሚያውቀው። ስለዚህ ብዙም መጨነቅ አያስፈልግም። ውድ ቤተሰቦች እግዚአብሔር ያክብርልኝ። በሚቀጥለው እንገናኛለን። የዓለም ሰው ድራማን እየገባችሁ ላይክ ሼር አድርጉ፣ አበረታቱኝ። የዓመል ሰውን እያሻሻልኩ እመጣለሁ። ሀሳብ አስተያየታችሁን በኮሜንት እጠብቃለሁ። ሁልጊዜም ስለማትለዩኝ ስለምታበረታቱኝ፣ ሀዘኔ ሀዘናችሁ፣ ደስታዬ ደስታዬ፣ የኔም መከፋት የማትፈልጉ በመላው ዓለም ያላችሁ የሰው ዘር በሙሉ የሚተነፍስ በሙሉ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። የሰው ልጅ ነኝ፣ ስህተት ልሰራ እችላለሁ፣ ላስቀይማችሁ እችላለሁ። በተቻለኝ አቅም ሰውን ላለማስቀየም እሞክራለሁ። ግን የሰው ልጅ አይደለሁ፣ ሰው ስለሆንኩኝ ሙሉ አይደለሁም፣ ፍጹም አይደለሁም። ስለዚህ ሳላውቅ የማስቀየማችሁ ሰዎች ካላችሁ በዚህ አጋጣሚ ይቅርታ። ምክንያቱም ዘመኑ የይቅርታ የምሕረት ነው። ምንም እኔ ቂም ያዝኩበት ሰውም የለም። ግን አጋጣሚ ያስቀየምኳችሁ በአነጋገሬ፣ በድርጊቴ፣ በሁኔታ ያስቀየምኳችሁ ነገር ካለ ይቅርታ። ውድ ቤተሰቦች በሚቀጥለው እንገናኛለን። ሰላሙኑ እግዚአብሔር አምላክ ሰላማችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትረፍርፍ ያድርገው። እስካሁን አብራችሁ ስለነበራችሁ እግዚአብሔር ያክብርልኝ።